የእጅ መታጠቢያ፣ የሻወር፣ የኩሽና፣ የተለያዩ የቤት ፍሳሽ ቱቦዎች ይዘጋቡታል። የተለያዩ ኬሚካሎች የተቀመመው ዳክስ ፓይፕ ክሊነር የተዘጋቡትን የውሃ ፍሳሽ ቱቦዎች ሊያስተነፍስሉት መፍትሄ ይዞ መጥቷል። ዳክስ ፓይፕ ክሊነርን ልዩ የሚያደርገው የውሃ ፍሳሽ ቱቦዎችን በጭራሽ አይጎዳም። ሙሉ በሙሉ የተዘጋቡትን ይዞ ይሄዳል እንጂ ራሱ በሌላ ቦታ በመከማቸት ችግር አይፈጥርም። ለአፍንጫ የማይጎረበት መልካም መዓዛ አለው። ዳክስ ፓይፕ ክሊነር በተለያዩ ሱቆችና ሱፐርማርኬቶች ያገኙታል። ፍቅር ዲዛይን ያበሻ ልብሶች አቅራቢና መንፈሳዊ መጻሕፍት መደብር ከኦንላይን ሽያጮች በተጨማሪ በዱባይ አጅማን በኢትዮጵያ አዲስ አበባ መገናኛ ስርዓት ኦንላይን ሳይት ጀመርን ሲሆን እንዲሁም በቅርቡ በአሜሪካ ዲሲ ላይ እንገኛለን። ብዙዎች በእኛ ዲዛይነሮች የተሰሩ አዳዲስ እና ፋሽን ያገር ባለ ልብሶች ለብሰው ረክተዋል። እጃችሁ ባረክ ብለውናል። ታዲያስ በእኛ ዲዛይን አመር ድምቅ ብለው መውጣት ይሻሉ? ግዶስ ከታች ባሉ ቁጥሮች ውስጥ ትዕዛዙን ያስቀምጡ። የትኛውም ማለም ሆኖ በኦንላይን ከስር ባሉ ቁጥሮች መልክቶን ያስቀምጡ። በተጨማሪም ከአሜሪካው ዲኤችኤል ካምፓኒ እና ከአርሃሚክስ ድርጅት ጋር ከ178 ሀገራት በላይ እንሰራለን። የሚፈልጉትን ትዕዛዝ ይዘሱ፣ ያሉበት ድረስ እናስረክቦታለን። በዋትሳፕ፣ በቴሌግራም፣ በኢሞ፣ በማንኛውም መልክቶን ያስቀምጡ። ልዩነታችን የሚነገር ሳይሆን የሚታይ ነው። ፍቅር ዲዛይን። ናቷም ለአባቷም ብቻኛ ልጅ ነች። ናቷም በልጅነቷ ነው ያጣችው። አባቷ ወንድ ልጅ ይፈልግ ስለነበር እንደ ወንድ ነው ያሳደጋት። ነገረ ስራዋ ሁሉ ወንዳው ነው። የሰፈሯ ልጆች ወንድነቷን ተቀብለው ብርክቲ የሚለውን ስም ቀይረው ብሩክ ብለው ነው የሚጠሯት። ብሩክ ምንሽ ነው ብሩኬ? አራይ ገጀራው ነው። ካልሆነ በረግደዋለሁ። እሱ ልጅ ያፈላ ነው አይደል? አፈላ ብቻ የሌለ ፈነዳብኝ። ቋንቺ ግን ተራ ምናምን ከምትይ ለምን ከኛ ጋር አሪፍ መላ ትሰሪ? እኔ ብዙ አላማ ያለኝ ሰው ነኝ። ለገጀራው አታስቢ፣ ከባድ ቅጣት ነው የምቀጣው። እኔ ለሷ አላንስ
አንተ እንዳጎዳ የሆነ አሳዛኝ ነገር ነው። ምንድነው አንተ ሰውዬ ከኔ የምፈልገው? አንድ ጊዜ በአካል አግኝቼ ባወራሽ ደስ ይለኛል። በአካል ብንገናኝ ምንም ለውጥ የለውም። እሺ በቃ የነ ያለው እዚህ ሰፈራችሁ ጋር ያለው ቤተክርስቲያን መግቢያው ጋር። ሁለተኛ እንደዚህ እንዳትለት ዶንጌ። እኔ እኮ ልክ ነኝ። ምን ችግር አለው? እሷም ተጠቅማኛን ብንጠቅም ስራ እኮ ሌብነት ነው። ከባድ ሪስክ ያለው። ሁለተኛ ብሩኬን በእንደዚህ አይነት ነገር ብታናገራት ትጋጨኛለህ። አሁን ሂድና ገጀራውን ካለበት አንገቱን አንቀ ብረት ቤት ይዘልኝ ነው። ቀጥል። በጣም ስለተመላለስክና ድጋሚ እንድትመጣ ስላልፈለግኩ ነው ለመጨረሻ ጊዜ ላናግረህ የመጣሁት። ቆይ ምን አይነት ስራ እንድሰራልህ ነው የፈለከው? ደሞ እኔን ሳታቀይ ነው እንዴ ለስራ የመረጥከኝ? አባትሽ ከመለፋቸው በፊት ለመጨረሻ ጊዜ ያሉሽን ቃል አስታውሽ። የኔ ልጅ ብቸኛ ነሽ። ጠንካራና ታታሪ ሰራተኛ መሆን አለብሽ። ጠንክረሽ ሰርተሽ ህይወትሽን ማሸነፍ አለብሽ አላሉሽ? እንዴት አወቅ? ቆይ አንተ ማነ? ማንም። በአጋጣሚ አባትሽ ያረፈበት ሆስፒታል ውስጥ እኔም ቤተሰብ እያስታመምኩ ነበር። በዛ አጋጣሚ ነው ሁሉንም ነገር ማወቅ የቻልኩት። ስለ አንቺም ጭምር ማለት ነው። ይሄ ስራ ደግሞ የኔንም ያንቺንም ህይወት እንደሚቀይር ስላወቅኩኝ በድፍረት መጥቼ ላናግርሽ የፈለኩት። አባቱ እንደዚህ አይነት ነገር አይነፋም። ለስራው ሌላ ሰው ፈልግ እሺ? ድጋሚ እንዳታስቸግረኝ። እንዴት ብትንቀኝ ነው እኔን ለመሸምጠጥ ያሰብከው? ሸምጥጬ እንዳልሆነ እኮ ነገርኩ። እቃውን እዤ ከወጣሁ በኋላ ፍቃዱ የሚባለው ፖሊስ ሊይዘኝ ሲል ነው እቃውን ጥዬ ሮጥኩት። እርግጠኛ ነህ ፍቃዱ ደርሶብህ ነው? እውነት እንደዛ ነው ጆንጌ። አማን ምን አልኩ? ኦኬ ሊባስ ተኩ እንዴ? አሁን እዚህ ጊዜ ይቀርብልኝ። ከዚህ በኋላ ደግሞ አንድ ድል ብቻ አስተኝ። ለምን ይቀጣሽ? አልቀጣውክም። በይሳ ነው ለቀጠርኩሽ። አላረፈልኩም እኮ ዘሮ ራሁ። ምንድን ነው ሴት ልጅ ማታለህ እንዴ? ሴት ልጅ ምን አገባታል? ጊዜው ተሰውራለች። ልጁን የወጋችበት ቦታ ሄጄ ግን ሳይ ልጁን ሰዎች ይዘውት እየሄዱ ነበር። ይሁን ነገር ማድረግ አለብን። ይሁን ነገር እኔ አልወጋሁትም። እራሱን በራሱ ነው የወጋው። አሁን እሱን የምናወራበት ሰዓት አይደለም። ለጊዜውም ቢሆን መሰወርሽ ልክ ነው። ምንድን ነው ያየሁት? የሆነ ነገር ማድረግ አለብን። ተቀመጭ። መጣሁ። ይሄ እኔ ቤት ነው።
ይኸውልሽ ብርክቲ፣ የመጣንበት መንገድ በሙሉ ተመልሼ ለማጣራት ሞክሬ ምንም አይነት ሰው አልተከተለም። ኦኬ፣ ማንንም አላየ። ደሞ ከሰፈራችሁ ብዙ ስለራቀን የሚያሳስብሽ ነገር አይኖርም። ይሄ እኔ ቤት ነው። እዚህ አረፍ ብለሽ የሆነ ነገር እናርጋለን። ምን ይገጠመኝ ነው? እራሱን እኮ ነው የወጋው። እኔ አልወጋሁትም። ይኸውልሽ፣ ይህንን እውነት ከአንቺ ሌላ የሚረዳልሽ ማንም ሰው የለም። ልጁ አንድ ነገር እንዳይሆን መጸለይ ነው። ወደ ቤት መሄድ እፈልጋለሁ። ጤነኛ አይደለሽም እንዴ? ነገሩ ትንሽ እንኳን ሳይረግብ ምን አስበሽ ነው? ይሄ እኔ ቤት ነው አልኩሽ አይደል እንዴ? በቃ ለዛሬ አንዱ ክፍል ገብተሽ ታጥሪያለሽ። እኔ እዚህ ሳሎን እተኛለሁ። ምን ይገጠመኝ ነው? በእናትህ ምን እጂ ነው? ችልስ እኔ ላትም እንዴ? እንትደጭ ባላለሁ። እንዴት ነሽ ብሩኬ? አሉ ሰላም አለ። ምን ነው ችግር አለ እንዴ? ብሩኬ በጣም አዝናለሁ። ልጁ ማታ ሆስፒታል ውስጥ እንደሞተ ነው የሰማነው። ምን? ያን ያህል ለሞት የሚያበቃ ነው? አንገቱ ስር ያለው ደም ስር ተቆርጦ ብዙ ደም ፈሶት ነው የሞተው። እና እኔ እንደገደልኩት ነው የሚታሰበው? አዎ። ወንድሜው ደግሞ እድሜ ልኩን እስር ቤት ያሳለፈ ነው። መበቀል ፈልጎ ነው መሰለኝ አልከሳትም አለ። አቃቢ ህግና ፖሊስ ነው ማስረጃ ሰብስቦ ክስ የመሰረተው። እኔ ራሱ ወደ አንቺ ስመጣ በጣም ተጠንቅቄ ነው። ሰፈሩን ሲቪሎች እንዳላን እያንዣበቡ ነው። እና ወዴት ነው የሚሄደው? ከሰፈር ልጆች ውጭ እኮ ጓደኛ የለኝም። ትላንት የት ነው ያደርሽው? ሰው አስቸግሬ ነው እባክህ። በቃ ጆንጊ፣ ያለውን ነገር በደንብ አጣራ። ጣጣ የለውም፣ ለተወሰነ ጊዜ መቸገር አለብሽ። እንቺ ልብሶችሽ ናቸው። ብሩክታይ ቴት ሄደ ነው? እኛ ነቅ ማን እንደሆነ አውቃቸዋል ማለት ነው። ለማንኛው ወንጀል ሰርታ ከኛ አይን መራቅ ምን ያህል ከባድ እንደሆነ ባገኛችሁት አጋጣሚ ይገባል። ካልሆነ ግን ራሷን አሳልፋ ለህግ መስጠት አለባት። ምንድን ነው? አረ በእናትህ አስተዋቸው። እዚህ ጤና ነው ማታ ያስጨንቁናል እንዴ? እዚህ ጋር የት ሄደሽ ነበር? ምንድን ነው የተፈጠረው? ልጁ ልጁ ምን ሞተ? ምን እኔ ምን ማድረግ እንዳለብኝ አላውቅም። በጣም ግራ ገብቶኛል። አይዞሻ ተረጋጊ፣ ተረጋጊና የሚሆነው ነገር እናስባለን። ምንድን ነው ሰሞኑን ደግሞ እኛ አካባቢ ሲቪሎች እያንዣበቡ ነው? ነገሩን ለማርገብ አልሞከርክም እንዴ? ከእሷ ኬዝ ውጭ የምንሰራው ስራ ላይ ችግር እንዳይፈጠር ጆንግ። እኔ የተሻለኝ ነገር ለማድረግ ይሞክረው። ትእዛዝ ስጥና እንዲቀንሱ አድርግ። ደግሞ ፊታቸው አዳዲስ ነው። ትእዛዝ ለመስጠት በጣም ከባድ ነው። የእሷን ኬዝ የያዘው መርማሪ ገና አዲስ ነው። አሁን ነው በቅርቡ እኛ ቢሮ የተቀላቀለው። እሱንም ቢሆን ተጭና የሆነ ነገር አድርግ። እሺ፣ ይሞክራል። በብሩኬ ጉዳይ የሚፈጠረውን እያንዳንዱን ችግር በፍጥነት አሳውቀኝ። ለተወሰነ ጊዜ ላስቸግር ነበር።
ስለምን ማስቸገር ነው ተባለ? በተፈጠረው ችግር ወደ ሰፈር መሄድ ስለማልችል ትንሽ ጊዜ አንተ ጋር መቆየት እችላለሁ። እንደውለታም እንዳትቆጥር መብትሽ ነው እንደቤትሽ ማየት ትችያለሽ። ግን ስምን እኮ አላቆም አይደል? ዮብ ይባላል። ተረጋጊ። እኔ ማልባት ትንባክ እንዴ? ችግር የለውም አብረን እንለምዳለን። ጉሮች አካባቢውን በደንብ እየቃኙት እና በር ላይ ናቸው። አዎ በር ላይ ናቸው። ችግር የለውም እናስተካክላለን። እስተካከለን አሪፍ። ቆይ ግን ምን አይነት ስራ እንሰራለን የፈለግ? ቀለል ያለ የጭንቅላት ጨዋታ ነገር ነበር። እስቲ ነገረኝ። ምን ዋጋል? አሁን ባለሽበት ሁኔታ የሚሆን ነገር አለ? የሚፈልጉኝ ሰዎች ካላገኙ ችግር የለውም። ከሚፈልጉሽ ሰዎች ጋር እንኳን በምንም አይነት መንገድ የሚያገናኝ አይደለም። ግን ቆይ አሁን ስራው ለመስራት ዝግጁ ነሽ? ምን ሆነሃል? እኔ የሌለ እየተጨናነኩ ነው። በእንደዚህ አይነት ሁኔታ መቆየት አልፈልግም። ያው በሰራፒስ ነው። በጣም አሪፍ። አንቺ ዝግጁ ከሆንሽ ስራው መጀመር እንችላለን። ግን ከኔ ትእዛዝ ውጪ የትም መሄድ ምንም ማድረግ አትችም። አረ ፒስ ነው አጓጓኝ እኮ። ደርሶልሻል። ይህ ሰው አቶ ማቲያስ ይባላል። የራሱ የሆነ ትልቅ ሆቴል አለው። በኢንቨስትመንት ሰበብ ከአጎቴ ጋር ሆኖ ከመንግስት ወደ 80 ሚሊዮን ብር አጭበርብረዋል። ከዛ በኋላ አልተግባቡም እና አጎቴ ጋር ዶክመንት አለ። ዶክመንቱን 20 ሚሊዮን ብር ሰጥቶት አጎቴ እንዲመልስለት ይፈልጋል። አጎቴ ግን እሺ የሚል ሰው አያለ። እሱም ዶክመንት ካላመጣ እያሉ ብዙ ጊዜ ይጨቃጨቀው ነበር። አጎቴ ደግሞ እንቢተኛ እና በዚህ መሀል በተፈጠረ ግጭት አጎቴን በጥይት አቁስሎት ነበር። ቆይ ቆይ፣ ይሄ ነገር የህንድ ፊልም ነው እንዴ? ኖ፣ ለምን ሰራው ስራ ሁሉንም ነገር ማወቅ አለብሽ ብዬ ስላሰብኩ። እሺ፣ አጎቴ ከቆሰለ በኋላ ምን ሆነ? አይገርም። አጎቴ ልጠይቅ ሐኪም ቤት በሄድኩበት ሰዓት ነበር ስለ ዶክመንቱ ሚስጥር ያወራኝ። ምን አይነት ሚስጥር ነው? አጎቴ ብልሰው ነበር። ዶክመንቱን አንድ ቀን አቶ ማቲያስ እንደሚፈልገው ስለማያውቅ እሱ የሚጠብቅበት ቦታ አላስቀመጠውም። ዶም በተቃራኒው ራሱ አቶ ማቲያስ ቤት ውስጥ ነው ዶክመንቱን ያስቀመጠው። የኔና ያንቺ ስራ ዶክመንቱን ከአቶ ማቲያስ ቤት ውስጥ አውጥቶ ለራሱ ለአቶ ማቲያስ በ20 ሚሊዮን ብር መሸጥ ነው። ይኸው 20 ሚሊዮን ብር! ነፍ ብር እኮ ነው። ለምን በላቦሮ አታዘርፈው? እኔ ምን ሰራላለሁ? ስራው ጭንቅላት ጨዋታ ነው ያልኩሽ ለዚህ ነው። እዚህ ከመድረሴ በፊት አቶ ማቲያስ ለብዙ ጊዜ ምን እንደሚፈልግ፣ ምን እንደሚያስደስተው፣ በምን መንገድ ልንገባ እንደምንችል ሳጠናው ቆይቼ ነበር። ማቲያስ ቀለል ያለና በሴት የሚሸነፍ ልፍስፍስ አይነት ልብ ያለው ሰው ነው።
ግን በሁሉም አይነት ተራሴቶች አይደለም። ምን አስበ ነው? ምን እሺ? ጥያቄ ገብቶሻል ማለት ነው። አይሽ ይሄ ስራ የሚፈልገው ሴትነትሽን ብቻ አይደለም። ትንሽ ድፍረትም ይፈልጋል። ከነማን ጋር እንደምትዩና ምን አይነት ድፍረት በልብሽ ውስጥ እንዳለ ደግሞ አውቃለሁ። እኔ እኮ እንደ ጓደኞች አልሰርቅም። ይሄ ስርቆት አይደለም። ያጎቴን ድርሻ ነው የምናስመልሰው። ላቶ ማቲያስም ቢሆን ዶክመንቱ ያስፈልገዋል። ለቀሪው 60 ሚሊዮን ብር ማለት ነው። ሁላችንም የምንጠቀምበት ፌር የሆነ ፕሮጀክት ነው። ለዛ የሚሰማኝ ገጀራ ይዞ ሲጠብቀን የነበረው ልጅ የሆነ ተልኮ ያለ ይመስለኛል። ይሞት ወንድም ነው ማለት ነው ይመስለኛል። ብሩኬን ለመግደል አድፍጦ እየጠበቀን ነው። ማን ነው ግን? የት ሰፈር ነው? እኔ እንጃ። እኔ አላውቅም። ማጣራት ያለብን ይመስለኛል። ብረት ቤት ጠብቁ። ስራው አስቤበታል። ቀጣዩ ምንድነው? ናይስ። አሁን የሚቀረው አንቺን ሴት ማድረግ ነው ማለት ነው። ምን ማለት ነው? አይሽ፣ አረማመድሽ፣ አነጋገርሽ፣ አለባበስሽ፣ እንዲህ አባባልሽ ሁሉ ሳይቀር ማቲያስ የሚፈልጋትን አይነት ሴት ሆና መቀየርና መስተካከል አለባት። ለሱ ነው ያጠር ያለ ስልጠና ሰጥሻል። ቆይሽ፣ እንዴት ነው ሴት የምታረገኝ? እሱን አብረን እናያታለን። ሄሎ ሄሎ ጆንጌ፣ ሰላማችሁ። እንደ ሙሉ አድራሻና መረጃ ፈልጋለሁ። እሺ ጆንጌ፣ ግን ትንሽ ከበድ ይላል፣ ጊዜም ያስፈልገኛል። ምንድን ነው የሚከብደው? ራስ አመተን ብዙ አመት እንደታሰረ ይነገርከኝ ጆንጌ። አው ልክ ነህ፣ ግን ሌላ ነገር ካሰብ ኬዙን ይበልጥ ያወሳስበዋል። እባክህ ታገሰኝ። እሱ ለኔ ተው፣ አይመለከትም። ያልኩህን ነገር ብቻ አድርግ። ይቅርታ፣ አላስታወስኩሽም። በትኩረት አዳምጪኝ። እሱ ብዙ ጊዜ ቻይና ለንግድ ይመላለሳል። ስለዚህ አንቺም ለንግድ ብዙ ጊዜ እንደምትመላለሽ ነግረሽ ፕሌን ውስጥ እንደተዋወቃችሁ ታስረጃለሽ። አለቀ። ባያስታውስም መልክሽን እና ውበትሽን ሲያይ ሁሉንም ነገር ይረሳል። ኦኬ፣ ግልጽ ነው አይደል? እንዲማ በቀላሉ ምረሳ አይደለም።
ከሆንሽ ምን መስራት እንዳለብኝ ፕሌን ውስጥ የመከርከኝ የቢዝነስ አይዲያ መቼም ድረስ አላረገኝ። የተወሰነ ለውጣለሽ እንጂ አስተውሽሻለሁ። በጣም በመታስፈልገኝ ሰዓት ነው ያገኘውክ። ዳይ አመሰግናለሁ። ለማንኛውም በማንኛውም ሁኔታ ስለዚህኛው ቢዝነስ ስታወሪን ትቻለሽ። ምንም ችግር የለውም። ደስ ይለኛል። ስልኬን ያጂና ደውልልኛ። እሺ 0912 እስኪ ሞክርላት። አይሰራም ባክ። በሰላም ነው ግን? እኔ ምን አቃለሁ? አንዴ እንኳን አትደውልም? ባለፈው ማን ጋር ነበርኩ አረፍክ ያለች? የሆነ ቦታ ነው ያለችኝ አንነገረችኝ። እኛ ማናቀው ጓደኛ ወይ ዘመድ ይላት? ምናልባት ፍግሮች ይዟት ይሆን እንዴ? እንደሱ ቢሆን ማን ሰማ ነበር? እንዴ ይነግሩን ነበር። አረ በሰላም ባረገላት ይሊላ ማን ያመጣችሁ ግን? ትኩረት እሺ ብሪቲ። ይሄ ማቲያስ ሳሎን የሚፈልገው ዶክመንት ያለው በዚህ በኮሪደር ውስጥ የመጀመሪያው ክፍል ላይ ነው። እ? የዚህ የኮሪደር ቁልፍ ደግሞ ሳሎን ውስጥ ሲጋ ነው የሚቀመጠው። ክፍሉ ብዙ ጊዜ ሰው ስለማይኖርበት ተዘግቶ ነው የሚያሳልፈው። እብልሽ እንደገባሽ ማቲያስ ካንቺ የሚርቅበትን መንገድ መፍጠር አለብሽ። ኦኬ ከዛ ቁልፉን ታነሻለሽ ዴን ያልኩሽን ታደርጊያለሽ። ቀላል ነው አይደል? አዎ። አስቲ ጎጆ እሺ ዋው ቤት በጣም ያምራል። አመሰግናለሁ። እዚህ ቤት ውስጥ ብቻ አይሻልም ብለሽ ነው? ሁሉም ሴቶች ጥቅመኞች ሆኑ በገንዘብ የመጠቀም ብቻ ነው የሚፈልጉት። እኔ ደግሞ በዚህ ሰዓት ሲጠማኝ እነተኛ ፍቅር የምትሰጠኝ ሴት ነች። ይህ ከልብ የመነጨ ፍቅር ታውቂያለሽ? የእውነት ያው ፈጣሪ ሲሰጥ ነው የሚሳካው እኮ። መቼ ነው የሚሰጠኝ? ምን ነው ስልኬ? አሁን መደወል የነበረብኝ ቦታ ነበር። ኦኬ መኪና ውስጥ ነው። ቆይ አንዴ ሂጅላ። እንኬ ወይስ ከዛ ድረስ በኔ ደውይ። ቁጥሩን አላቀው። ኦኬ እንደዛ ከሆነ ሂጅላ እንጣልሽ። ፎቶን እያየሁ። ፎቶ ላይ ግን አሁን ያለበትን እንጂ የድሮ ማንነትን የሚያሳይ የለም። ምናልባት እንግዲህ የወደፊት ጠይም በፍቅር የምታስተካከልኝ ሴት ካገኘው የድሮ ማንነትን በደንብ እሱ መደወል አለብኝ። ነገረው ስሚኝና ከዛ በኋላ ይቀራል። ምን ማለት ነው? ለምን ትቆጫለሽ? ሴቱኛ አልከኝ። እሺ ብዬ ማለው ዶን ቀሚስ ለበስኩልህ። ጭራሽ ደግሞ አሁን ፍቅር ተጫዎች ትለኛለህ እንዴ? አክን አይደለም እኮ ከመሆን ብርክቴ። ይኸውልሽ ሴት መሆን ማለት ቀሚስ መልበስ ማለት እኮ አይደለም። ቀሚስ እኮ ሴት አያደርግም።
ሴት የሚኮነው የሴትን ባህሪ ተላብሶ ቀሚስ ለብሶ ሴት መምሰል ሳይሆን ሆኖ መገኘት ላይ ነው። ያኔ ነው ያሰብነው ነገር ከጥግ የሚደርሰው። ብርክት ያጣምጪኝ ካቶ ማቲያስ እጅ ቁልፉን ፍልቅቅ አድርገን መውሰድ የምንችለው አንቺ አፍቃሪ ሴት ሆነሽ ስትገኚ ብቻ ነው። በቃ እሄን ደሞ ምን ትቻለሽ ብርክት? እሺ በይ እንትቻለሽ። ምንም መሄጃ ስለሌለኝ እንጂ ፍቅር ፍቅር መጮት ሙድ አይደለም። እሺ እሺ ስላልሽኝ አመሰግናለሁ። ቆይ ይሄም ስልጠናሉ ምና በስ ቃል አትይም ኮን እንዴ? ሳሰለጥኝ ታዲያ እንዴ ዘው ብለሽ ትገበያለሽ እንዴ? እንደ ባለፈው በቃ ጀስት ቀለል ያለ ስልጠና ቢኖር ነው። ስልጠና ታላች አይደል? ምን ያስገነፍጣል? አረ ብለው የእጅ መታጠቢያው፣ የሻወር፣ የኩሽና፣ የተለያዩ የቤት ፍሳሽ ቱቦዎች ይዘጋቡታል። የተለያዩ ኬሚካሎች የተቀመመው ዳክስ ፓይፕ ክሊነር የተዘጋቡትን የውሃ ፍሳሽ ቱቦዎች ሊያስተነፍስሉት መፍትሄ ይዞ መጥቷል። ዳክስ ፓይፕ ክሊነርን ልዩ የሚያደርገው የውሃ ፍሳሽ ቱቦዎችን በጭራሽ አይጎዳም። ሙሉ በሙሉ የተዘጋቡትን ይዞ ይሄዳል እንጂ ራሱ በሌላ ቦታ በመከማቸት ችግር አይፈጥርም። ለአፍንጫ የማይጎረብጥ መልካም መዓዛ አለው። ዳክስ ፓይፕ ክሊነር በተለያዩ ሱቆችና ሱፐርማርኬቶች ያገኙታል። ፍቅር ዲዛይን ያበሻ ልብሶች አቅራቢና መንፈሳዊ መጻሕፍት መደብር። ከኦንላይን ሽያጮች በተጨማሪ በዱባይ አጅማን በኢትዮጵያ አዲስ አበባ መገናኛ ስርዓት ኦንላይን ሳይት ጀመርን ሲሆን እንዲሁም በቅርቡ በአሜሪካ ዲሲ ላይ እንገኛለን። ብዙዎች በእኛ ዲዛይነሮች የተሰሩ አዳዲስ እና ፋሽን ያገር ባለ ልብሶች ለብሰው ረክተዋል። እጃችሁ ባረክ ብለውናል። ታዲያ እርሱስ በእኛ ዲዛይን አመር ድምቅ ብለው መውጣት ይሻሉ? እንግዲያውስ ከታች ባሉ ቁጥሮች ውስጥ ትዕዛዙን ያስቀምጡ። የትኛውም ዓለም ሆነው በኦንላይን ከስር ባሉ ቁጥሮች መልእክቶን ያስቀምጡ። በተጨማሪም ከአሜሪካ ወደ ኤችኤል ካምፓኒ እና ከአራሚክስ ድርጅት ጋር ከ178 ሀገራት በላይ እንሰራለን። የሚፈልጉትን ትዕዛዝ ይሰሱ፣ ያሉበት ድረስ እናስረክቦታለን። በዋትሳፕ፣ በቴሌግራም፣ በኢሞ፣ በማንኛውም መልእክቶን ያስቀምጡ። ልዩነታችን የሚነገር ሳይሆን የሚታይ ነው። ፍቅር ዲዛይን። ይሄንን ኢንስፔክተር አላወቅኩትም። ግን እስካሁን ኬዙን የያዘው መርማሪ ስም አላወቅኸውም? አላወቅኩትም። በዝውውር የመጣ አዲስ መርማሪ ነው መሰለኝ። ዝውውር? ምን ነው ኢንስፔክተር፣ አዲስ መርማሪ አልመጣም እንዴ? አላወቅኩትም። ለማንኛውም ከነገርከኝ ጀምሮ የደረስኩበት ነገር ብሩክታይት ወንጀሉን ፈጸመች በተባለው አካባቢ ባለው ፖሊስ መምሪያ ሳጣራ በብሩክታይት ስም ክስ አልተመሰረተም። ምናልባት ሟች የተባለው ግለሰብ አድራሻው ሌላ አካባቢ እንኳ ቢሆን ለዚህ አካባቢ ፖሊስ ሪፖርት ይደርሰው ነበር። ከአሁን በኋላ እንደ ፍቅረኛሽ ነው የምታይኝ። ስልጠና መሆኑ ነው? አሁን እንደዚህ አይነት ነገር አይነፋም። በእናት ሙርት ይዛለህ እንዴ? ይኸውልሽ ከአሁን ጀምሮ ፍቅረኛሽ ነኝ። በቃ ፍቅረኛዬ ነሽ። እሺ ስለ ፍቅር ላለሽ ግንዛቤ ለምሰጥሽ ስልጠና ቀለል ያለው መንገድ ይሄ ነው። እሺ በይ በቃ። ጀመናት ፍቅረኛ ነሽ። የኔ ቆንጆ ካወኩሽ ጀምሮ በጣም ደስተኛ ነኝ። የእውነት ለደቂቃ ለሆነ ቅጽበት ሳጣሽ በጣም ረብሻለሁ። ደግሞ የማን ዘፈን ነው? እባክህ በእናትህ ተይ።
ፍቃዱ ግን እንዴት ያሻል? እኔም ግራ ገብቶኛል። ልደውልለት እንዴ? አይሁን። በራሳችን ማጣራት ያለብን ነገር ሳይኖር አይቀር። ልክ ነህ። አንድ አሳብ መጥቶልኛል። ምንድን ነው እሱ? ፈልጋችሁ ነው? ፖሊስ እንደሆንኩ ታውቃላችሁ። ራሳችሁ ላይ አደጋ ዝበል። መታወቂያ የሚያሳየው የድለላ ሰራተኛ መሆነን ነው። ተሳስተታችኋል። በእኛ ስራ 3 መታወቂያ ሊኖር ይችላል። ውሸት ከቀጠለ ዱላውም ይቀጥላል። ግን እንድንም ፈልጉት ዱላው በስለስ ሳይቀየርልህ እውነቱን ከነገከን ትለቀቃለህ። ብሩኬ ሳትፈለግ ለምን እንደሆነ ምትከታተላት? ማን ያዘዛችሁ? እኔ ስራዬን ነው የሰራሁት። መጀመሪያ ምንድን ነው የተሰራ? እሺ እነግራቸዋለሁ። እኔ በአካባቢው ላይ ድለላ ስራ ነው የምሰራው። ግን ክትትል መስዬ እንድታይ ተከፍሎ ነው። ማን የከፈለ? ምን ታስቦ ነው? የአካባቢው ፖሊስ ነው። ፈቃዱ ነው? ሰለሞን ይባላል። ከለቀቃችሁ አሳያችሁ። ጣፋጭ ቁርስ ይመስላል። በቀላሉ የሚደርስ ነው። ሻይ ላምጣልህ? ጆንጌ ሄሎ። ወይ ያስባሉ ካናቲም እንደ የኑሉ ግዜ ስልክ ይዘርደሽ ምን እሺ ነው? የማይመች ቦታ ቆኝ ነው። ወይ ብሩኬ ነሽ አይደል? አዎ። ምን ነው ታዲያ ምንድነው የምትቀለሰለሽው? እንደዚህ መልክ ሰራሽብኝ እኮ ነው። ወይስ ችግር አለ? አረ የለም፣ አታስቡ። እኔ ጥሩ ቦታ ነው ያለሁት። እናንተ ጋር ምን አዲስ ነገር አለ? እሺ ሙሉ ለሙሉ እርግጠኛ ሰው ነኝ የምነግርሽ ነገር አለ። ስልክሽን እንዳዘጊ። ቻው። እሺ እዮቤ፣ ስልክህን እኮ ድንገት ነው የከፈትኩት። እንዴት እንደዚህ አይነት የህፃን ልጅ ስራ ትሰሪያለሽ? ፖሊሶች እኮ ያንቺን ስልክ መከፈት ነው በጉጉት የሚጠብቁት። እንዴ የሆነ ነገር ቢፈጠርስ? እሺ ቅርታ።
ከዚህ በኋላ ካንተ ፍቃድ ውጭ አልሆነ። በእናትሽ ተይኝ። አይ ይሄ አይደለም። ይሄ ካልሆነ ማን ሊሆን ይችላል? እውነቴን ነው አሏሽው። እኔ ለመልካም ነገር እንደሆነ እንጂ ሐሳቡ ምን እንደሆነ እንኳን አላውቅም። ከተቀማችሁ ምናልባት ጉዳዩ ሊያቅ ይችላል ብዬ ያሰብኩት ልጠቁማችሁ ይችላል። እየጣን ነው አረብይ ነው። እስቲ ልትሰሪ ስለሰብሽው ቢዝነስ ንገሪኝ። በተደጋጋሚ ስንገናኝ ጓደኝነታችን በለጠብኝ መሰለኝ ቢዝነስን ዘነጋሁት። እሱነትሽ ነው። ግን አላገባሽ መስካው? እንዴ? ምን አይነት ጥያቄ ነው? ቆይ ባገባ እንደዚህ በነፃነት ካንተ ጋር ሆነ ነበር? ያው እኔ ምን እንዳንቺ አይነት ቆንጆ ሴት እንዴት እስከዚህ ነው ያደረስ? እንዴት እስከዚህ ሰዓት አታገባም ብዬ ማሰብ ይችላል? እየጠጣሽ እስኪ የቤትን ክፍሎች አስቆሚ። ምን ነው? ምን? በጣም ደስ ብሎኝ ነው። መኝታ ቤቴንም በደንብ ትጎበኛለሽ። እል ክፍል ውስጥ መግባት እንደቻልሽ ፊት ለፊት በትልቅ ፍሬም የተሰቀለ ስዕል አለ። ግን እንዳትሳሳች፣ የግድ ብቻሽን መሆን አለብሽ። ለምን? አይ ነው የፎቶ ፍሬሙን በጥንቃቄ ታወርጃለሽ፣ ጀርባውን ትከፍቻለሽ። እዛ ውስጥ እኔም አንቺም የምንፈልገው ዶክመንት አለ ማለት ነው። እሺ አደርጋለሁ። አይ ነው ታደርጋለሽ። የት ነው ያለሽ? አሁንም ዳኮረፍከኝ ነው?
እሺ መጀመሪያ እንታረቅና ውሎ ይነግራል። ፍቅረኛ ጥፋቷን አምና ይቅርታ አስጠይቅ ይቅራትላት? እ? እሺ ይጣ አሁን ገንዘቡ እንዴት ነው መከፋፈል? ስለሱ አትጨነቂ። ምን ያስብበታል? ገንዘቡን ካገኘን በኋላ ግን በቃ ተወክ። ታገደሽ? እንደዚህ ተላምደን እና ተቀራርበን አሁን ይሄ ጉዳይ ሲያልቅ እንደማጣሽ እንደምትርቂኝ ሳስብ በጣም ይጨንቀኛል። እኔም ማለቴ ሌላ ስልጣን አይኖርም ብዬ ነው። ይኖራል። አስልጣኝም ስልጣኝም ይቀጥላል። ምን ሆነሻል? የሆነ ነገር ማውነሻል? እስካሁን ድረስ ብቻዬን አስቀምጠኝ አይደብርህ? ከጓደኛዬ ጋር ጨዋታ ይዘን እንደ ቀልድ ሰዓት ሄደ። ማለቴ ስለ ስራ። ስለምን ስራ ነው የምታወራው? እኔ ማላውቀው ስራ አለ? ለምን አትረጋጊ? አልረጋጋ። ከጧት እስካሁን ብቻዬን አስቀመጥከኝ። በዛ ላይ ስልክህን ዘግተህ። ቆይ እኔ አሻንጉሊት ነው የምመስልህ? እንደውም ወደ ሰፈር ሄዳለሁ። ካሰሩኝም ይሰሩ። አረ የተሳሳተ ሰው እንደሆነ ይጠቆሙ። ታገስ ትንሽ።
ጥፋተኛ እንደሆንኩ ገብቶኝ መጣሁ። ይቅርታ። ኖ ይቅርታ ካላደረግሽልኝ እንደዚሁ ቆሜ ነው የማድረው። ቀለኝ ከመሰለሽ ሞክሪ። ዝም ብዬ ነው የጮኩት። አሁን ሳስበው መብትህ እኮ ነው። መብት አይደለም። እኔ ደግሞ አስቤው አስቤው አንቺ ነጮህ መብትሽ እንደሆነ ገብቶኝ ይቅርታ ልጠይቅሽ ነው የመጣሁት። ይቅርታ ታደርጊልኝ? እሺ በቃ አድርጌልሃለሁ። አጠገብሽ መጥቼ መቀመጥ ይችላል? ትችላለህ። ዝም ብዬ መጥቼ አልቀመጥም። በሆነ ነገር መካስ አለብኝ። ተዘጋጅተሽ ጠብቂኝ። መጠጥ ይዘህ እንደምትመጣ አውቄያለሁ። ቆይ እሺ፣ ሻማው አበባው እንዴት ሆነልሽ? እንዴት ቻልሽበት? ተከትዬ ነው የወጣሁት። እዚህ እንድንጠጣ ፈልጌ ነው። ጥሩ ፍላጎት ነው። ደግሞ የፍላጎት ነገር ነው እንጂ ሴት መሆን ለሴት ልጅ ቀላል ነው። ተበልጫለሁ ማለት ነው። ለዛሬ ተሸንፌያለሁ። አጣራ? አዎ አጣርቻለሁ። ማንም አልተከተለ። ምን አርጌ ነው? ቆይ እናንተ ማን ናችሁ? እንዴት ከሞት ተነሳ? እባክህ አስበኝ እንጂ የት ሄድብሻል? ደስ ስላለኝ እኮ ነው። ቆይ ምን ታገኝቶ ነው ደስታው? ከዚህ በኋላ ማወራው እኔ፣ ያንተ ስራ ደግሞ ማዳመጥ ብቻ ነው። እሺ፣ ደስ እያለኝ አዳምጥሻለሁ። ከዚህ በፊት በጭራሽ ተሰምቶኝ ማላቀው ስሜት እየተሰማኝ ነው። ስሜቱ ደግሞ በጣም ደስ ይላል። አንተም ጎበዝ አሰልጣኝ ነበር። ሴት አረከኝ እኮ። አሁን ልትዋሸኝ ካሰብክ የእውነት ሞት ገለሃለሁ። ለምን እንድትሞት ተፈለገ? መጀመሪያ አንድ ፖሊስ ነው። አሪፍ ብር እንደሚከፈለኝና ቀለል ያለ ድራማ ከሰራው ማንም እንደማይጎዳ ሳምኖኝ ከሰዎቹ ጋር ያገናኘኝ። በሰው ህይወት ድራማ ለፍቅር ማውራት የምትችል አይመስለኝም ነበር። ብርቲ
ሞት ያለሽ መስለኛ ግቢ ነው ክፍልስተኝ ፖሊሱ ሁሉንም ሰዎች አዘጋጅቶ ሲጨርስ የመጀመሪያ ክፍያና የአንድ ሰዓት ስልጠና ሰጠ። እኔ በርቀት ሆኜ የልጅቷን መንቀጥ ተጠቅመዎቸው ለክ ያን እንዳያችሁ መጨቃጨቅ ትጀምራላችሁ። ልጅቷ ባባራው በጣም ግንፍልተኛ ነው እንዳውን ስለሆነች ቀጣ መታ ትጋትታለች። ከዛ ስለቱን ታወጣለ ወደ ጆ ታስጠጋና ትመርሻለ ራስ አርቲፊሻል ይሰራ ነው እንደም ይፈሳል። ከዛ ሷሱ ታመልጥ ድራማች ተሳከማል ስለባብ ተነላ በደም በስራቱ በደም ነው መስራት ያለ። ማነው ለዚህ ድራማ የከፈለ? ምን ተፈልጎ ነው? እኔ አላውቅም። እንዴት ሳታቀይ ሰውት ውስጥ ገባል? ለምን እንደሆነ ፖሊሱን ጠይቄው ነበር። ልጅቷን ሰርፕራይዝ ለማድረግ ነው ያለኝ። ሰርፕራይዙ ማን ይፈልገው? አላውቅም። እኔ ማጠራጥሮኝ ስለነበረ ኳላ ተከትዮ ነበር። አይዟችሁ። እኛም ፖሊሶች ነን። ከእናንተ ጀርባ ነን ያለነው። ሁለታችሁ ሲቪል ፖሊስ በመምሰል አካባቢው ላይ በመተት ጓደኞቿን የማስጨነቅ ስራ ነው ተሰሩ። እኔ አቁሙ ካላልኳችሁ በስተቀር እንዳታውቁ። አንተኛው ደግሞ የተወጋው ልጅ እንደሞተና ወንድሙ በጣም አደገኛ ወንጀለኛ እንደሆነ ታሳምንልኛለህ? አንተኛው ደግሞ የወንድምህን ደም ለመበቀል በሚመስል ስሜት አካባቢው ላይ ሰዓት እየመረጥ ትታያለ። እኔ አቁሙ ካላልኳችሁ በስተቀር ስራው እንዳታቆሙት። ስልክ የታል? አትሽኮረመኝ እንዴ? ለወደድኩን ያደረኩት አቃለ ታቀለሽ ከዛው ሉጎረም ሳገር ይዋልሽ ድንግሎን ሻግንሻለው ይያላስብኩ ነበር። ይዮቤ የመጀመሪያ ነው ሁሉ ነገርን አሳልፍ እየሰጠቻለሁ። እንድትጎዳ አልፈልግም። ማን አባቱ ነው ጎዳሽ? የማቆን ነገር ሁሉ ነገር ቋጭዋል። ለምን አትፈቱኝ? ይበል አገኘው። አንተ በነገርከኝ አራሻ መሰረት ቢሮ ሄጄ ነበር። ቢሮ ውስጥ ያገኘው ጻፊ ሌላ ምክንያት ፈጥሪ አላፊ አንድታገነኛኝ አድርጌ ነበር። ግን አንተ በቪዲዮ ከቀረስከው ሰው ጋር በፍጹም አይመሳሰል። ያዩትን ይነገርኳችሁ እናቴ ትሙትን ያሏሽዋችሁ። ለሐላፊው ቪዲዮ ላይ ያለውን ሰው ያሳይ ተጠይቀዋል። ያማል እንዴ? እንዴ ነው ማሳየው? ካላሳየውማ ቢሮ የሱ ይሁን አይሁን ማረጋገጥ አንችል። እንዴት ሰውየው ያላፊው አለቃ ቢሆንስ? ሊሆን ይችላል። ቪዲዮ ማሳየቱ ግን ከባድ አደጋ ውስጥ ይከተናል። ካልሆነ ፈቃዱ ያማን እንዴ? እሱም አይሆንም። መጀመሪያ ሰዎቹን ካገኘን በኋላ ገደል እንከተዋለን። እዮብ እዮብ
የኔ ውድ ፍቅር ይሄንን ጨርሰሽ መብላት አለብሽ። ስልኬን ቻርጅ ላይ አርጌው ነው የጣውት። እሺ ቶሎ መለሳለሁ። ነገሮች እስኪጣሩ ይሄንን ነገር ለአንድ ሰው ብታወራ ያወራሁም ሰው ስልክህን ማስረጃ ስለሚሆን ተያይዘንሽ ገደል ምዝገብ። አረ ለማንም አላወራም። አሁን ምን ትችላለህ? ነገሮች እስኪረጋጉ ብዬ ነው። ምን ሆነሽ ነው ስልክሽን የዘጋሽው? ምንም አይነት ወንጀል አልፈጸምሽም። ሁሉም የታሰበ ሴራ ነው። የምን ሴራ? በቃ አሁን ላገኝሽ እፈልጋለሁ። እሺ እኔ ማመን ያቃተኝ ቆይ እንዴት? ለምን? ምንስ አድርጌ? ተረጋጊ ብሩኬ። ዋናው የሰውየውን አድራሻ ማወቃችን ነው። ለምን እንዳደረገው በምንም አይነት መንገድ እንጠይቀዋል። ቆይ ምን አይነት ሰው ነው? አድራሻውንስ ልጅ አልተናገረ? እዚህ ስልክ ውስጥ የሰውየው ቪዲዮ አለ። ስለዚህ አድራሻውን የትም ብለን እናገኘዋለን። እንዴ ብሩኬ ታውቂዋለሽ? እርግጠኛ ነህ? እነዚህ ሰዎች እኮ ናቸው ክትትልና ፖሊስ ነው ሲያስጨንቁ ነው የነበረው። ሄሎ አለቃ። ወይዬ። አዎ ይቻላል። አሁኑኑ መመለስ እችላለሁ። እሺ እሺ አባቴ። እሺ እሺ። የት ነው ያለው? በጣም ላስቸኳይ ነገር ፈልጋለሁ። አሁኑና እንዴት በእንደዚህ አይነት ሁኔታ ውስጥ እያለች ትታት ትመጣለች? እደውልላለሁ ስትለኝ ታውቃት። ሰውየው የምታውቀው መሰለኝና ግራ ስለገባኝ ልከተላት አላሰብኩም። እንደነገርከኝ ከሆነ ሰውየውን ባታውቀው ስታየው ለምን ትደነግጣለች? ወደሱ ሄዳ እንደው ሁኔታው እንደዛ ነው።
ማንንም እንዲጎዳት አልፈልግም። የት ነው ያለችው? እስኪ ደውልላት። ግን እኮ ደውልልሃል ነው ያለችኝ። ትንሽ ምን ተበቃታ ይሻል? ማታ አልፈልግም። ከኔ የምትፈልገው ነገር ስታገኝ አሳልፈህ ልትሰጠኝ በገንዘብ ትደራደራለህ። አይደለም። አረ ብሩክ ይበቃ፣ ተረጋጋ። እባክህ ልቀቀኝ። አንተ ማን ነህ የምታረጋጋው? በኔ ህይወት እንደቀለዳችሁ የእጃችሁን ታገኛላችሁ። አምኜ ነበር። አንተ ግን ስራህን ነበር የምትሰራው። ብርክቲ ተቀመጥ፣ ተረጋግተን እናወራበታለን። ቁጭ በል። ወይኔ ተረጋግተን ምን መፍትሄ እንፈልጋለን። ትንሽ አረፍ። ቁጭ በል፣ ቁጭ በል። አንቺ ይሁን ነገር አስበን እናደርጋለን። እንዴት እንዴት ይሄ ነገር ተፈጠረ? በምንም መንገድ ላጣት አልፈልግም። በምንም መንገድ ጥቋቁር ነጠብጣቦች ወይንም ምልክቶች በፊቶት ላይ እየወጣ ተቸግረዋል? አይጨነቁ። ማዶስ ምንም አይነት ጉዳትን ሳያስከትል እነኚህን ጥቋቁር ምልክቶች በቀላሉ በማጥፋት የችግሮት መፍትሄ ይሆናል። የማዶስን የፊት ቅባትና ሳሙና በመጠቀም ባጭር ጊዜ ውስጥ 73% የቆዳ መጠንከርንና የተሻለ የቆዳ ይዞታን ያገኛሉ። ጥራቱን በተመለከተ ምንም አይጨነቁ። በውስጡ የተካተቱት ንጥረ ነገሮች ሁሉንም የአውሮፓ ሬጉሌሽን ያሟላ ሲሆን ለማንኛውም አይነት የቆዳ ጉዳቶች አይጋለጡም። የማዶስን የፊት ክሬም በእነዚህ ሀገሮች ያገኙታል። አሊያም ለበለጠ መረጃ በዚህ ስልክ ይደውሉ። ማዶስ ፍቅር ዲዛይን የሀበሻ ልብሶች አቅራቢና መንፈሳዊ መጻሕፍት መደብር። ከኦንላይን ሽያጮች በተጨማሪ በዱባይ አጅማን በኢትዮጵያ አዲስ አበባ መገናኛ ስርዓት ኦንላይን ሳይት ጀመርን ሲሆን እንዲሁም በቅርቡ በአሜሪካ ዲሲ ላይ እንገኛለን። ብዙዎች በእኛ ዲዛይነሮች የተሰሩ አዳዲስ እና ፋሽን የሀገር ባህል ልብሶች ለብሰው ረክተዋል። እጃችሁ ባረክ ብለውናል። ታዲያ እርሶስ በእኛ ዲዛይን አመር ድምቅ ብለው መውጣት ይሻሉ? እንግዲያውስ ከታች ባሉ ቁጥሮች ውስጥ ትእዛዞን ያስቀምጡ። የትኛውም ዓለም ሆኖ በኦንላይን ከስር ባሉ ቁጥሮች መልክቶን ያስቀምጡ። በተጨማሪ ከአሜሪካ ወደ ኤችኤል ካምፓኒ እና ከአርሃሚክስ ድርጅት ጋር ከ178 ሀገራት በላይ እንሰራለን። የሚፈልጉትን ትእዛዝ ይዘሱ፣ ያሉበት ድረስ እናስረክቦታለን። በዋትሳፕ፣ በቴሌግራም፣ በኢሞ፣ በማንኛውም መልክቶን ያስቀምጡ። ልዩነታችን የሚነገር ሳይሆን የሚታይ ነው። ፍቅር ዲዛይን። ተረጋጊ ብርክቲ። እኔ ስለ ሁሉም ነገር ለነግርሽ ነው። ምንም ነገር ካንተ መስማት አልፈልግም። ብርክቲ ምንም ነገር አልተፈጠረም።
እሺ በይኝ እና ተረጋጋ። አረጋጋ። ይኸውልሽ እንዳትጠቀኝ እንዳትጠቀኝ። ለምን ተረጋግተሽ አስብ። እሺ አልነካሽም፣ ቁጭ በይና አዳምጪኝ። ምንድነው የምትፈልገው? አመንሽኝም አላመንሽኝም የእውነት አፍቅሬሽ ነው ይህንን ሁሉ ዋጋ የከፈልኩት። ወድጄሽ ነው። ድንገት ነበር የአንድ ጓደኛ የሰርግ ላይ ሚዜ የሆነሽ ቆንጆ የሆነሽ ያየሁሽ። እየተከተልኩሽ ብዙ መንገድ ሄድኩ፣ ግን ድንገት ጠፋሽብኝ። በሌላ ጊዜ ደግሞ አግኝቼሽ ነበር፣ ግን ፍጹም ሌላ ሰው ነበር። ያ ጊዜ ይመስለኛል በአንቺ ፍቅር የተለከፍኩበት። ታውቂያለሽ፣ ልቀርብሽ ሞክሬ ነበር፣ ግን ፍጹም የምታስፈራ ወንዳ ወንድ አይነት ባህሪ ያላት ሴት ሆነሽ ነው ያገኘሁሽ። ግን በፍጹም የምቀርብበት አጋጣሚ አላገኘሁም። በዛ ላይ ደግሞ የአባትሽ ሀዘን ላይ ስለነበርሽ ለተወሰነ ጊዜ መራቅ እንደነበረብኝ ገባኝ። ይሄ ነው እውነቱ። እዮብ ከሰርጉ በኋላ በተደጋጋሚ እየተመላለሰ ሲያያት በባህሪው ወንዳ ወንድ ስለሆነች ሊቀርባት አልቻለም። ምክንያቱም የእዮብ አባትና እናት በጣም የተከበሩ ባለሀብት ናቸው። ሙሉ ሀብታቸውን እሱ እንዲያንቀሳቀሰው አድርገው ውጭ ሀገር ነው የሚኖሩት። አንድ ልጃቸው ስለሆነ እንዲያገባ ይፈልጋል። የብርክቲን ባሪ ደግሞ የእሱ ቤተሰቦች በፍጹም የሚቀበሉት አይደሉም። ለሱ ፖዚሽንም በፍጹም አትሆንም። እሱ ግን መተው አልቻለም። እሷን እዚህ ሰፈር ውስጥ እየተመላለስን ማውራትና የሱ ማድረግ በጣም ከባድ ስለነበረ ይህን ድራማ አስበን ከእሱ ጋር ብዙ ጊዜን የምታሳልፈበት ሁኔታ አመቻቸን። ቆይ ለምን በሌላ መልኩ ልትቀርበኝ አልሞከርክ? አንቺን ሴት ለማድረግ ዋጋ መክፈል እንዳለብኝ ገባኝ። ማቲያስን እኔ ቤት አስገባሁት፣ የኔን መኪና እንዲጠቀም አደረኩት። እናም እሱ የባለ ሀብቱ ሚና ተጫወተ፣ እኔ ደግሞ እሱ ቤት ቁጭ ብዬ ፍቅሬ የሆኑ የሚሆንበትን መንገድ ሳመቻችኳል። ምናምን አሰብኩኝ። ለመጨረሻ ጊዜ የሚከፈለውን ዋጋ ከፍዬ እሷን እኔ የማደርግበትን አንድ ትልቅ ሀሳብ አስቤያለሁ። ምን አይነት ሀሳብ ያሰብኩ? የውልስ ምን ብርክት፣ ፍቅር እንዲገባሽ፣ ሴትነት እንዲገባሽ፣ ከኔ ጋር ረዥም ጊዜ እንድታሳልፊ
እነን ሁኔታዎች ለማመቻቸት የተደረገ መልካም ማጋጣሚ ብቻ። በቃ ምንም ክፋት የለም። እናንተ ስለራሳችሁ ጥቅም ነው እንጂ ስለሱ አንድ ነገር አላሰባችሁማ። ይዮባ እኔ ግን ይሄ ሰው ገለሻል ምናምን በሚሉ ሐሳብ በፍጹም አልስማማ። ለሷም ጭንቅላት ቢሆን ይሄ ጥሩ የሚሆን ነገር አይመስለኝም። ስለሷ አትጨነቅ። በሚገባ አስቤበታለሁ። ከዚህ የተሻለ ሐሳብ ብታስብ ግን አይሻልም? እስኪ ያላሰብኩት ነገርና ያልሞከርኩት ሐሳብ ነገርኝ። እሷን ለመቀየር ሙሉ ጊዜዋን ከኔ ጋር ሰጣ ለማሳለፍ ባህሪዋን ለማስተካከል ከዚህ የተሻለ አማራጭ ምድር ላይ አለ ብዬ አላስብ። ካለ ነገር ኦኬ ካሰብክበት ጥሩ ነው። ቀጣይ ምንድነው የምናደርገው? ቀስበል ቀጣዩን ደሞ በሂደት ነግራለሁ። አይሚን ነግራቸዋለሁ። ሰዎቹን በመጀመሪያ ስለሐሳቡ መልካምነት በሚገባ ሳምኗቸው ከዛ ጥንቃቄ በተሞላበት መልኩ ስልጣና እንዲወስዱ አድርጉ። ምናልባት ከጓደኞቹ ዓለም የመጡ ጥያቄዎች መልስ እንዲሆነን ከአካባቢው ፖሊስ ጋር አብረን እንሰራለን። ሎክ ይህንን ማድረጋችን በየትኛውም አቅጣጫ የሚመጡ የህግ ጥያቄዎችን ከበር የምናደርግበት ይሆናል ማለት ነው። ኦኬ ምንም ይወሽኝ ሌላ ድራማ እየሰራ እንዳይ በፍጹም ብርክት እመኝ አንቺ ለማግኘት ከፈልኩት ትንሽ ዋጋ ነው። ብርክት አፈቅሻለሁ። አሁን ምንም ማሰብ አልችልም። ነገሮች ሁሉ ግራ እየገቡኝ ነው። ልትሄድልኝ ትችላለህ? እሺ አንቺን ደስ ካለሽ ሄዳለሁ። የራስሽ አይደል እንዴ እዚህ ዘጁ እንጂ እህልስ አጭ ወድሻለሽ እንዴ? እኔ ሙዳለሁ። እኔ ማር ምን ነው ሌላ ሴራ ልጀምሩ ነው? ባለፈው ገንዘብ ስትቀባብሉ ያወራችሁትን ሰምቻለሁ። ብርክቲ ተሳስተሻል። በፍጹም ምን ተፈጠረ ነው? ማለት እንደዚህ አጥፍ ይጠራል? ምን ያዘፈጠረ ነገር አለ? በዚህ ቅጽበት በእኔ የደስታ ልክ ምድር ላይ አንድ ሰው ፈልጋ አጣቀኝ። ብቻዬን እንዴት? የኔና የብርክቲ ጉዳይ በሰላም ተጠናቀቀ። ታቃለ ሴትነቷን ብቻ አይደለም ድንግልናዋን ነበር አብራ ያስጠችኝ። ኧረ እባክህ ስራችንን ጨርስም ማለት ነው? አዎ ይመስለኛል። ከዚህ በላይ ከብርክቲ ጋር በእንደዚህ አይነት የማስመሰል ህይወት መቀጠል አልፈልግም። እውነቱን ልነግራት፣ ንጹህ ፍቅር ልሰጣት፣ ከእሷም ንጹህ ፍቅር ልቀበል ፈልጋለሁ። አይ ቲንክ በዚህ መሀል ጓደኞቿም ትንሽ ሳይጉላሉ አይቀሩም። የሻይ የሚሆን ነገር ስላሰብኩ ለእነሱ ይህን ሰጥልኛለህ።
ሌላ ነገር ደግሞ ተቀም ያለ ነገር ወደፊት እናስብላችኋል። ምትገርም አስተማሪ ነገር በእውነት ፍጹም ኮኑ እነተኛ ሴት ያረካት የዛን ቀንኩ በጣም ይፈተነች አ እቲ አራጫው አጣርኩ አሁን ሰምሽ? አፍቅሬ ነበር ግን ከአሁን በኋላ የማወራው እኔ ብቻ ነኝ። ታገቢኛለሽ? ወደ